አርባዎች ውስጥ ነው የኛ ዝም ያልከው በተለይ ወንዱ 40 ላይ ያልከው 50 በጣም ጥቂት ይገባል 50ን የሚሻገር ጀግና የመጨረሻ ወይ አስማተኛ መሆናል ፈጣና 60 ነው የሚደርሱ ገና 70 እንጃ እንጂ ግን እኔ እንደው አድረብሪፊው መጀስ ረጅምን እድሜ ምን አድርጋለሁ ተብለና አጠቅባለሁ ቃሉ በእኛ ላይ ይሰራል አሜን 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 እሺ ዛሬ 70 አመት እሺ 70 ሲባዛ በአመት ስንት ቀን ነው 365 ቀን ነው ያለው ይወላችሁ 25550 ቀን ተወልደን እስክንሞት ምን ነው 25000 ቀናት 70 አመት ከኖርን ነው አደራ እዛ ማደርሱ ሰዎች ወደ 10 ምናምን ሺህ ነው አሁን 70 አመት እድሜ ጠግሞ ወገንትን ይዞ እንትም ብሎ አባዬ ቆይ ላሸግ ተብሎ ቅንዝ ብሎ ወይ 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 ከረው ሰደይ መድኃኒዓለም ይል ሰው ነው በ70 አመት ማለት ያኔ ብንኖር እዛ ጋር ብንደርስ አጠቃላይ ኖር ነው 25550 ቀናት ብቻ ነው 25000 በዛ ላይ ግማሹን ኖረናል 35 ገደማ ደርሰናል እሺ ኦኬ ሲካፈል ለሁለቱን ጨርሰናል ይሆናል እሺ አስ ምትቀረን ቀን 12000 ቀን ነች 12700 ቀን ከዚህ በኋላ ምትቀረን 12700 በዚያ ላይ ግማሹን ለሊት ያው ተኝተን ነው እናረው አይደል እሱና ደግሞ ከዚህ ላይ ግማሹን ተኝተን ነው አሳል ምን እንደሆነ እንሳናው ይቃጅን ይቀፋጅር ወይ የተገለጠ ነው ነው እናል አይቆጠርም ስለዚህ ግማሹን ሲካፈለው ነው በግልጽ ቃል ልንገራችሁ ምትቀረን 6000 ቀን 6300 ማለት 70 አመት ሽማግሌ ብትሆን ምትቀረን 6300 ቀን ይሄ በቃ ጨርሰናል ስለዚህ ጌታ ይመስገን ክርስቶስ የኛ ነው ጳውሎስም የኛ ነው ሞትም ቢሆን የኛ ነው ተብሏል ለዛ ነው ጳውሎስ በግልጽ ነው የሚነግራችሁ ደስ ወቃ ስለሞት ሲያወራ ጣም ሪላክስ አርጎ በየትኛው ማይኖር እንዴት ተደርጓል ሞት ሲባል ገና ይዘገነነ ጥቁር ልብስ የሆነ አስም ነገር ከራስ ግንቆ አስም ነገር የሆነ ማጭር ነገር እንዲያለ ይዞ ግራም ነው ታይ ሞት ሆይ ድል መንሳት ወይ ታል የሞት ኃይል ኃጢአት ነው የኃጢአት ኃይል ህግ ነው ክርስቶስ ከህግ ባር በተነሳው ተሰጠ አሜን ይልቁንስ የህግ ደንበኞች ፍሩ ምክንያቱም የሞት ጉልበቱ በህግ የሚቆጠረው ኃጢአት በህግ ምክንያት ህግን ባለመፈጸም የሚመጣው ኃጢአት የሞት ኃይል ነው ጨምድዶ ይዛል ያስቀራል እግዚአብሔር ግን ከሞት ኃይል ከህግ በክርስቶስ ኢየሱስ ሞት ገሎ ነጻ አውጥቶናል አሜን እናንተም ጊዜ ባለማስተዋል ቸርች ያጸደቀችላችሁ ሰዎች አንዳን ነገራቸውን በሞት ኃይል ውስጥ ተጨምድደው ይቀሩ ይችላሉ ምክንያቱም በግልጽ ነው የተነገረው እናንተ በሙሴ ህግ ጭምር ለመስደቅ ምትፈልጉ ክርስቶስ ምንም አይጠቅማችሁም ተብሎስ የትንሳኤ ኃይል ወይ ትንሳኤና ህይወት ደግሞ ክርስቶስ ነው ስለዚህ ክርስቶስ አይጠቅማችሁም ከሙሴ እስካል ተፋታችሁ እኔ መስላል ከስጋችን ሲወጣ ነው መንፈስና ነፍስ ማለት ነው ይወጣ እሺ ስለዚህ ይሄ ምናውቀው ዕውቀታችን ስሜታችን ፈቃዳችን ምን አይሆንም ማለት ይሞታል አይሞትም እንቀጥላለን ሌላ አዲስ ነገር እንቀጥላለን በአዲስ ዓለም ላይ ከአዳዲስ ህብረተሰብ ጋር ድሮ እዚህ ምድር ላይ የነበሩ በብዙ ነገር በጎዶሎ ህይወት ውስጥ የነበሩ አሁን ግን ፍጹም የጻድቃን መንፈስ የሆነ ፍጹማን ፐርፌክት የሆነ ምንም ኃጢአት የማያውቃቸው ከጻድቃን መንፈስ ጋር መንፈሳችን ይደባለቃልና ስለዚህ ሰው ከሞተ በኋላ ማንነቱ ወይ ህልውናው አይጠፋም ማቴዎስ ወንጌል 17 ቁጥር 3 ላይ ማቴዎስ 17 ቁጥር ሶስት ላይ በመጣቁ ታሪክ ነው ክርስቶስ በዘይተራራ ላይ ሄዶ በእግዚአብሔር መንግስት ሲመጣ ምን እንደሚመስል ለሶስቱ ደቀመዛሙርት ሲገልጥላቸው አብረው የተገለጡ ሰዎች አሉ ማንና ነው
موسينا إلياس موسين وسادو موسين بكوريو ترارا موتة على من موتة سجاو تكبروا على تكبر إن سجاو تكبروا على موسين بكا يزين عالم يوت ترى سنجي يزان يونا عالم يوت جمروا على الجمر جمروا موسين أبوك تولتا يانكا كوريو لا إكزابير سيجلو على بكا لتم مكنياتو من ينبرا أسرا سبات كتر سوستلين موسي مولو كرسون يزو مالك موسينا إلياس كفكار سيدنا قدر كمانغا موسينا إلياس كمانغا ينغا قدر نبت كي يسوس قال اوكي سلزي موسي هوني ياورا المالك من ناغري چلال موسي هون يچلال اوكي بزيانا باولوس هون من ناغري چلال انه بيترو سزا يتنا قرون ياورون مامرات يچلال من ناغري چلال اوكي يموتو قدوسان وغنو تشاچن بقربت برقت مناقاچو بزيا دورمانت هونو اندليگل بلونا يقوموت ويس كونشس علاچو ينغاغران انكون نسو نيام يتنغاغرن عدل اندو ماندامبي نياكو بمنامن مكنيات لا نناغر انچنا ببشيتا بمنان عدل اك يولا برج عندكن اندي نغر بيارغو لا انتاورا چلال انسو بشيتا ياكو كسكول النام دولا جاهو بزيا هول لغيزي جيتشاوا ووتان ينكسون وغ يوهيالو ياورالو لازم موسي كمو موتو سيقاو أكالو مالتنو أكالو بقوريب ترارا كده كبر كأندشي أمس متو عمد بوالا كمانگار يوران دمو كيسوس كار يسوس كنرسو كار ماوراتي چلا أبراتي يوران أبر ይህን ነገሩ ነበር ኤልያስ በዛ በኩል ሆኖ ሙሴ በዚህ በኩል ሆኖ ኢየሱስ መሃል ላይ ሆኖ ምን የሚያወራናው ግን ብቻ ግን ሁለቱ ስለ ክርስቶስ ይመሰክሩ ነበር እሱ በሕግና በነቢያት የተመሰከረለት እግዚአብሔር ጽድቅ ስለሆነ ክርስቶስ አብራውት ምን ያረው ነበር ያረው ነበር ሙሴ ግን ከአካሉ ከወጣ ከማደሪያው ከወጣ ወይም ሰዎች ድንኳኑን ኮሬብ እዛ ተራራ ላይ ወንዱ ከተጣለ ስንት አመት ሆኖታል ከአንድ ሺህ አመት በላይ ሆኖታል ግን ሙሴ ሞቷል አልሞተም ሕያውነቱ ቀጥሏል አልቀጠም ቀጥሏል እዚህ አልሞተም ክርስቶስን በወንጌል ግልጥ አድርጎ ያወጣው ይሄን ምስጢር ነው ሰዱቃውያንና ሌሎች የሃይማኖት ሰዎች ክራይ ገበ እንዴት ሰው ሞቶ እንዴት ያውዩ ጭራሽ በጭራሽ መጨረሻ ላይ ደግሞ ስጋውም ይነሳል እንዴት ይባላል ሰው መንፈስ እንዴት ሊኖር ይችላል የሰዱቃውያን ትምህርት ምክንያቱም ሰዱቃውያን መንፈስና መላእክት የሉም ብለው ያምናሉ መላእክት መንፈስና ትንሳኤ ሙታን ሶስቱ የሉም ብለው ያምናሉ የጆባት ነሶች አይነት ትምህርት መላእክት መንፈስና ትንሳኤ ሙታን የለም ፈሪሳውያን ደግሞ ሶስቱም ያምናሉ መላእክትም አሉ ሰው መንፈስም አሉ አይሞትም ደግሞ በመጨረሻ ስጋው ምን ይሆናል በትንሳኤ ይነሳል ሁለት ትምርት የቶች ነበር ያን የነበሩት ዩኒቨርሲቲዎች ማለት የሰዱቃን አለ ሻማ የሚባል ዩኒቨርሲቲ ነው የፈሪሳን አለ ሂለልም ይባል ጳውሎስ የተማረበት ማለት እነዚህ ትንሳኤ ሙታንን ያስተማሩ ነው የሚያስመረቁት ግራጁዌት የሚያስደሩ ከዛም የሚመረቁት ደግሞ ትንሳኤ ሙታን የለም መንፈስ የለውም ሰው ብላ ተጣ ድብን ትላል ፈክ እዚ ዓለም ላይ ብቻ ነው ይወጥ እነዛኞቹ ፈሪሳውያኑ በዚህ በጣም ጤናማ ናቸው ለዚህ ሰዱቃውያን ምን አላቸው ኢየሱስ ዩኒቨርሲቲያቸው በቂ መጻሕፍት የሉት አንደኛ ሁለተኛ ደግሞ መጻሕፍትን የሚያነቡ አዋቂ ሞራን ይሏቸው ለዚህ ነው መተው ስለጋ ብቻ ጠየቁት ለሞዴ ትንሳኤ ቀን አንዲስ የሰባት ባሎች እዚህ ምድር ላይ ያቀያየረች ያን ቀን ማን ነው የሚያገባት ምናምን ምንድነው ያላቸው መጻሕፍትንና የእግዚአብሔርን ኃይል አታውቁምና ስለዚህ ትስታላችሁ ግን የዩኒቨርሲቲ ቸሮች ናቸው ለዚህ ነው ኢየሱስ አንድ ዩኒቨርሲቲ ቸር ሲሞላቀቅ በመሆኑ እግዚአብሔር አለ እንዴ ምናምን ሲል ክርስቶስ ምን ይለዋል ወይም እኔ ምን ይለዋለሁ መጻሕፍትንና እግዚአብሔርን ኃይል አታውቁምና ስለዚህ ትስታላችሁ ግን ፊዚክስ መጻሕፍን ሊያቅ ይችላል አካውንቲንግ ይሄን ያክል መጻሕፍ ሊኖረው ወይም ሊያነብ ይችላል ወይ እናንተን ያስተማራችሁ ወይ ትልልቅ መጻሕፍ ያውቁ ይሆናል ወይ አንተ ምርት ያውቁ ይሆናል ስለ እግዚአብሔር የተደናቆሩ ከሆነ ግን ምን አያውቁም ነው የሚባለው መጻሕፍትን አያውቁም መጻሕፍትን አያውቁም ሰዎች እኮ ሙራናችሁ ሁሌ ያገላበጡ ነው የሚሉት ትልልቅ መጻሕፍ በቅ ያሁድን ወጎች ስራቶች ማይጻፉበት ወፋፍራ መጻሕፍ በዘመኑ የሚያነቡ ናቸው ክርስቶስ ግን ምን አላችሁ መጻሕፍትን አታውቁም አሁን እንደዚህ ነው ገና ቢኤሲዝ መራቀቅ የሚጀምር ማን ነው እግዚአብሔር ለሞኑ መጻሕፍ ቅዱስን ማን ጻፈው ገና የመጀመሪያ ዲግሪ ሲዝ እኮ ነው
ምና መራቀቅ ሲጀምር አንድ በጌታ የነበረ በኋላ ላይ በጌታ መባል የሚያሽማቀቀው ሰው ወይም ያፈረ ሰው እግዚአብሔር ልጅ ጌታ ኢየሱስ በመላእክቱና በአባቱ ፊት የሚያፍርበት ያ ሰው እያወቀን የመጣው ወይስ እየተደናቆረ የተና ምንን አያቅም ነው ምንለውኛ መጻፍትን አጣቀም ችግራ አንተ ሚስተር ምናምን የጻፈው መጻፍ ነው ያስከው ሚስተር ምናምን ጽፎ ደግሞ ስድስተኛው ኤዲሽን ላይ ተስተካክሎ ነው የተጻፈው በሌላ ሚስተር ከሌ ነገ ላይ ደግሞ ሌላ ሚስተር ከሌ በሌላ ኤዲሽን ላይ የሚያርመውና ወይ የሚጠለውን ትምርት ነው አወቁ ምትለው ይሄው ዘመን መጣ ትውልድ ያለፈ ሙራን አለፉ ተቀበሩ ፕሮፌሰሮች መቃብር ገቡ ቃሉ ግን እስከ ዘላለም ያው ችግር ይሄንን መጻፍ አታውቅምና ትዝታለ ይሄንም ትልቁ ችግር ለን አንድ ሰው በጣም እኔ ዋይዝ ነኝ በጣም ስማርት ማይንድ አለኝ ሲል መጻፉ ምን ይላል ስማርት ማይንድ የሚጀምረው እግዚአብሔርን በመፍራት ነው ዋይዝ መሆን የሚጀምረው እግዚአብሔርን በመፍራት ነው ለካ አንድ ሰው ለመሆኑ እግዚአብሔር ሲል ከጠቢብነት ወደ ድንቁርና እየወረደ ሰይጣን እውቀት በሚመስል ነገር ወደ ጽሻ ይዞት እየገባ ወደ ልቡ ሲመለስ ለዚህ እግዚአብሔር በመንፈስ ቅዱስ የሆነው ቀስለ ሰጠን በዚህ ዓለም ካለው በላይ የሆነ ነገር በእኛ ውስጥ አለ እርሱም የእውቀት መዝገብ የሆነው ኢየሱስ ነው አሜን በቃ ኢየሱስ ሁሉ ነው ፊዚክስ ነው ኬሚስትሪ ነው ኢየሱስ ሁሉ ነው በሁሉ ነው ተውልስ እግዚአብሔር ይመስገን ማኔጅመንት ተምሮ ቤቱን ማኔጅ ማድረግ የሚያቀተው የለም የለም ማለት ክርስቶስ ቢሆን በውስጥ ያለው ማኔጅ ማድረጋችን ምክንያቱም ክርስቶስ ማኔጅመንት ነው ክርስቶስ አካውንቲንግ ነው ክርስቶስ ሳይኮሎጂ ትምህርት ነው ክርስቶስ ነርሲንግ ነው ክርስቶስ ምናምንንግ ነው ሁሉንም ነው ክርስቶስ ሁሉ ነው በምን ነው በሁሉ ነው እግዚአብሔር ይመስገን እግዚአብሔር ሁሉን ነገር በማን ውስጥ አስቀምጧል በክርስቶስ ውስጥ ይሁን ዝም ብለ ፊደሉን ተማር ግን ማኔጅመንት ክርስቶስ አሜን ያው ዝም ብለ ፊደሉን ተማር ለእንጀራ ያህል ወረቀት አምጣ ሲሉ ለማሳየት ያህል ግን ሳይካትሪስት ክርስቶስ ነው ወንደርፉል ካውንስለር ድንቅ መካር አሜን እግዚአብሔር ይመስገን ስለዚህ እንዲህ በጥበብ እቺን ዓለም በልጠና ተነኖር ዓለም የሆነ ነገር ጉምጅሌ ብላ ቤት ስታሳይ ትልቅ ኖ ለእኛ ትልቁ ክርስቶስ ነው ስለዚህ ሙሴና ኤልያስ ይነጋገሩ ነበረ ሉቃስ 20 ቁጥር 36 ላይ ጌታ ኢየሱስ እነዛን ፈሪሳውያን ማነው ሰዱቃያንን የተቸበትን ቦታ ታገኛላችሁ ምንድነው ያላችሁ ሉቃስ በተለይ ቁጥር 36 ምዕራፍ 20 ቁጥር 36 ቁጥር 36 ላይ ሉቃስ 20 ቁጥር 36 ኢየሱስ መልሶ እንዲህ አላቸው እዚያ ልጆች ያገባሉ ያን ዓለምና ከሙታን ትንሳኤ ያገኙ የሚገባቸው እነዚያ ግን አይጋቡም እንደ መላእክት ናቸውና ሊሞቱም ወደፊት አይቻላቸውም የትንሳኤ ልጆች ስለሆኑ የእግዚአብሔር ልጆች ናቸው ወደፊት ራሱ መሞት እንችላለን ወደፊት መሞት አይቻላቸውም እዚህ ወደፊት መሞት አልችልም ክርስቶስ በወንጌል ግልጥ ያደረገልን ነገር ምንድነው እስቲ ጢሞቴዎስ ላይ አንድ ቃል ጨምርላችሁ ናባት ያግዛቸዋል ኦኬ የትንሳኤ ልጆች የምን ልጆች ነን እኛ የትንሳኤ ልጆች ወደፊት መሞት አይቻላቸውም ጢሞቴዎስ ላይ አንድ ቃል አለ እሺ ሁለተኛ ጢሞቴዎስ ምዕራፍ 1 ሌላ ትርጉም የሚያዛችሁ እሱን አውጡ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 11 ሳጂናን ነው
በክርስቶስ ኢየሱስ ተሰጠን አሁን ግን በመንፈስ በኢየሱስ ክርስቶስ መገለጥ ታይዋል ካለዋላ እርሱ እርሱ ምን ሽሯል እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አዛብን ማስተማር እንደውበት ሹምኩበት ወንጌል ወንጌል ምን ህይወትንና ዓለም ጥፋትን ወደ ብርሃን አውጥቷል እግዚአብሔር በክርስቶስ ወንጌል ምንና ምን ነው የሚሰብከው ህይወትንና ምን እስቲ ዓለም ጥፋትን ነው ዓለም ጥፋትን ኦኬ ህይወትን ያገኘነው ወይስ አንጠፋም ጭራሽ ህይወት አግኝተናል ወንጌል ምንና ምን ያካትታል ህይወትንና ዓለም ጥፋትን ህይወት አግኝቻለሁ ግን ከፊቴ ሞት ይታየኛል ኖ ህይወትንና ምንነት ተሰበከው ወንጌል ችግራችን ስንሰብክ ወንጌል ግማሽ ጎኑ ነው ህይወት ታገኛለህ ግን ህይወት ታገኛለህ ብቻ አይደለም ምን አትልም አጠፋም ዮሐንስ ወንጌል ምዕራፍ 3 ቁጥር 15 ምንድነው የሚለው ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ እንዲድን እንጂ እንዲድን ብቻ እንዲድን እንጂ እንዳይጠፋ የሰው ልጅ እንዲሁ ሊሰቀል ይገባዋል ከዛ ቁጥር 16 ምን ይላል በእርሱ የሚያምን ሁሉ ይደግመዋል የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ኦኬ እግዚአብሔር ልጁን የሰጠው ምን በእርሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ እስቲ እንዲድን እንጂ እንዳይጠፋ ኦኬ ሙሴ በምድረ በዳ እባብ እንደሰቀለ በእርሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል ለምን ሁለተኛ ጢሞቴዎስ ራን ያነበብነው ምዕራፍ 1 ቁጥር 11 ላይ ሐዋርያ እኔ ሰባኪና ሐዋርያ አህዛብን ማስተማሪ እንደሆን በተሾምኩበት በወንጌል ህይወትንና ዓለም ጥፋትን ወደ ብርሃን አውጥቷል ምንና ምን ህይወትና ዓለም ጥፋትን ኦኬ በህይወት ማን ህይወት አግኝቻለሁ ማለት በቃ ግድ ህይወት አግኝቻለሁ ስለሆነም አልጠፋም ኦኬ ምን ጭምር ነው እንግዲህ ህይወት ማግኘት ብቻ ሳይሆን ለዘላለም ምን አለው አንጠፋም ለዘላለም አንሞትም ከዚህ ማደሪያችን ልንወጣ እንችላለን እኛ ወጥተን ሄድን እንጂ አልሞትንም አገልግሎቱን የጨረሰው አካላችንም ሰዎች ወደሚጥሉበት ይጥሉታል ቢፈልጉ ያቃጥሉት ቢፈልጉ እንደፈለጉ ያርኩት እንደምንም ቢፈልጉ ይራቀቁበት ቢፈልጉ ይተረከኩት እንደፈለጉ ቢፈልጉ ሌንሳችንን ይውሰዱ ቢፈልጉ ይፈልጉ ይዘዱ አይደለም እግዚአብሔር በትንሣኤ ቀን እሱንም ከየስፍራው ይለቅማል አይደለም ይለቅማል የሚቀር ነገር አለ የለም እያንዳንዱ ጆሮ አለ ምንም ነገር የሚጎድ የለም እያንዳንዷም ነገር ትመለሳለች ችግር የለውም አፈር ውስጥ ያሉ ከአፈር ይነሳሉ ባህር ውስጥ ባህር ይበላቸው ባህር አደራዋን ትሰጣለች ሲኦል አደራዋን ትሰጣለች ማንኛውም ነገር አደራ መቃብር አደራውን ይሰጣል ማንኛውም የሰው አካል የሰው ስጋ የሰው ማንነት በትንሣኤ ቀን ይነሳል ይሁንና ያም ቢሆን ማደሪያችን ይነሳል ብለን ሁለተኛ ዙር በረከት እንጂ ዋናው ነገር ግን እኛ አልሞትም አሁን ይሄኛው እንደው ትርፍ በረከት ነው ምኑ መነሳቱ መጨረሻ ይሄ ትንሣኤ አካል ሆኖ መነሳቱ እንደው እግዚአብሔር ቦነስ ግድ የለም እኔ ያ ዋናው አንተን ብቻ አይደለም የምፈልገው ምድር ላይ ስትኖርበት የነበረውን ማደሪያ አስነሳዋል ትኖርበት የነበረውን ሰፍቼ የሰጣውን ልብስ ከመቃብር አውጥቼ የትንሣኤ አካል አለብሳውና በእርሱ ውስጥ ሆነ ለዘላለም በዚያ ትኖራለህ እኔ በዚያ እንደዚህ አይነት ልጆች ስለምፈልገው ምክንያቱም መንፈስ ብቻ የሆኑማ ምኖችም አሉት እግዚአብሔር መላእክት አሉለት አሁን የሚፈልገው መንፈስ ብቻ የሆኑ ነገሮችን ሳይሆን የትንሣኤ አካል የለበሱ ብዙ ልጆችን እግዚአብሔር በሰማይ ፈልጓል ስለዚህ እንደ መላእክት እንሆናለን እነርሱ መንፈስ ናቸው እኛ መንፈሳዊ አካልን ለብሳለን ይሄ ፍጥረታዊው ነገር መንፈሳዊ አካልን ይነሳል ሚንስ እንደ መላእክት ምንም አይለው ማይረባው ማይጠማው ማይደክም ማያገባ ማይጋባ በጣም ያሳዝነው እዚህ ምድር ላይ ገና ሳያገባ በጌታ ሆኖ የሞተ ወንድማችን እዛም ማያገባ ፌር ነው አዎ
በጣም በጣም ለሱ ተብሎ ነው። ኦኬ እንደዚህ ሉቃስ 23 23 ላይ እንደዚህ ያንን ሰው ምንድነው ያለው ጌታ ኢየሱስ? እንግዲህ ሰው ከሞተ በኋላ ይከተላል ለሚለው ነው። ካካሉ ቦታ ላይ ይከተላል። ሉቃስ 23 23 ያን በኢየሱስ አጠገብ ይሰቀለው ነው በደ የተናገረው ቃል ነው። ጌታ ሆይ በመንግስት ስትመጣ አስበኝ። መቼ? ገና ስትመጣ በሺህ ዓመት መንግስት ምድርን ሊገዛ ሲመጣ ክርስቶስ ያን ያስበኝ። በቃ ያን ያስመሳኝና ሺህ ዓመቱን ልኖር ነው። ምክንያቱም ያይሁዶች ተስፋ ያ ከዛው እጭ ተስፋ ይላጭ። ኢየሱስ ምን አለ? ኖ ዛሬ መቼ መቼ ዛሬ ከማን ጋር ከኔ ደስ የሚለው ገነት ስትሄድ ብቻ ምንድነው ቦታው ወንዶ ጭር ያለ አይደለም። ይሄ መጻፍ ላይ እንደጻፈው በጣም ጭር ያለ ቦታ ነው። ረጅም ዲጅ ማብቃ የሌለው ነገር አየውና አይደለም። እልፍ አላፋት መላእክቶችና ይላል ዕብራውያን ምዕራፍ 12 እልፍ አላፋት መላእክቶችና ከዛስ ብዙ የጻድቃን መንፈሶች ማለት ከስጋ ወጥተው ይሄዱ ብዙ የክርስቲያኖች መንፈስ ጎስት ማንነት ጴጥሮስ ጳውሎስ ብናምን 120 ከዛ 3000 ከዛ 5000 እንዲህ ያለ ምናምን ሚሊዮን ምናምን ማት ከበዓላም ሳ ጀምሯል የብሉይ ኪዳን ቅዱሳን እና አብርሃም ምናምን ገና ስትል ታገኛቸዋል። እንፋን እንጂ ቦታው ጭር ያለ አይደል? ይሄ ጭር ያለ ነገር የጻፉብን ሰዎች ሊያስቦካኩን እንዴ ከሆነማ ባለን ይችላል። ኖ ሊሄ ከማን ጋር እዛ ማን ያለ ክርስቶስ ጋር እስጢፋኖስ ሲወገር ጌታ ኢየሱስን አያለኝ ሊሞት ሲል ጌታ ኢየሱስ ኮምበር ላይ መጻፉ ሚለው ማርቆስ ወንጌል ላይ ሄደ በእግዚአብሔር ቀኝ ተቀመጠ ነው ሚለው። እስጢፋኖስ ሲወገር ግን ኢየሱስ ቆመ። ምክንያቱም እንደዛ ባለ ድል የሚሄድን ሰው ጌታ ኢየሱስ ቆሞ ነው የሚቀበል። የተከበረ እንግዳ እስጢፋኖስ የሚባል ክብሩ እንግዳ ይመጣል እና እንቀበለዋለን ብሎ ጌታ ብድግ ሲል በዛ ያሉ ሁሉ ብድግ ይላሉ። ወዲያው የእስጢፋኖስን ልብስ ቀጥቅጠው ቀዳደው ወጻጭቀው ሲጥሉት እስጢፋኖስ ሹልክ ብሎ ዌልካም ይባላል እዚህ ተናገረ። ጌታ የጻድቃን ጻድቃኖች ሲሞቱ ጌታ እንደዚህ አይነት ሰዎች ሲሞቱ ቆሞ ነው የሚቀበለው። አሁን ስንሄድ እንደዛ ሆኖ የሚቀበለው ብታምኑም ባታምኑም አባቴ እኔን እንደሚወደኝ እነርሱ ልክ እንደዛው የሚወዳቸው ዮሐንስ 17 አባቴ እንደሚወደኝ በዚያው መጠን እነርሱን እንደወደድካቸው ዓለም ያውቅ ዘንድ። በምን መጠን? በዚያው መጠን። ኦ ምትገርሙ ሰዎች ባትጠቀሙበትም በእኔ ውስጥ የነበረው መንፈስ በውስጣችሁ የነበረ ሰዎች በእኔ ውስጥ አባባት ብሎ የሚጮህ መንፈስ በእናንተ ውስጥ የላከ ግሩም ሰዎች ከተማ ማያቃችሁ መርካቶ ማያቃችሁ ግን የእኔ ውስጥ የነበረው ያ መንፈስ በውስጣችሁ ይዛችሁ ፈረንጃራዳ መርካቶ ቆጭ ላይ ስትሄዱ የነበራችሁ ግን እንደው ዓለም ማያቃችሁ ሰው ማያቃችሁ ስትመላለሱ ከተማ ማያቀል ጎረቤት ማያቃችሁ የሆነ ቤቴ ያ መናፍቅ ብሎ ብቻ ያላችሁ አንዳንዴ ራሳችሁን ማታውቁ ግን ኑ ብሎ ይቀበል። እግዚአብሔር ይመስገን ብድግ ብሎ ጌታ ኢየሱስ ይቀበላል። በዛ አይተናል ጌታ እስከ መጨረሻው ጸንተው የሞቱ ቅዱሳኖችን እንዴት እንደሚቀበል ስዕሉን አይተናል። የግድ ከእንደገና ሌላ ማየት ያስፈልገን መጽሐፍ እንደሚል ማመን ከምንድን ነው? በመስማት ነው። መስማት በእግዚአብሔር ቃል ላይ እስጢፋኖስ ሲሞት ጌታ ምን ይመስላል ሰማይ እዚህ ባሪያው ሲገደል እርሱ ምን ሆነ? ቆመ። በአባቱ ቀኝ የተቀመጠው እርሱ ምን ሊያደርግ ነው? አቀባበል ድነስተው ይሉ ክርስቲያኖችን እውነት እላቸዋለሁ መቼ እንደሆነ ድነስተን እንሄዳለን። እኛም ጌታ በቅርብ የሚመጣ ይመስለኛል። ካለመጣ አንድ 30 40 ዓመት ከቆየ በየተራ ስንሄድ ታውታላችሁ። ዌልካም አንተ ታማኝ ባሪያ እንኳን ደህና መጣ። እኔ ዓለም እንደነሳው ድነሳ አው ጌታ ውስጥ አይዞ እኔ ስላሸነፍኩት ነው ያሸነፍኩት ታውሎ እንገባለን። ክብሩ ሁሉ ለእርሱ ይሁን። ሞት ቁርጥ ነገር ነው ወይ? በቃ ሰው ይግድ በቃ ይሞታል? አዎ ይሞታል። ቁርጥ ነገር ነው። መክብብ 95 ተያዋን እንደሚሞቱ ያውቃሉ ይላል።
ያው በህይወት ያሉ ሰዎች ምን እንደሚያቃል እንደሞት ያቃል ቁርጥ ነው ማለት እንደሚሞት ማያቅ እንደሚሞት ማያቅ ሰው ቀብር ላይ ሲሄድ ትዝ ይለዋል ለጊዜው ነው ማያቅ የሚመስለው ቀብር ላይ ሲሄድ ግን ትዝ ይለው በቃ ያን ቀን እጁን ወደ ታች ነው የሚያረገው ሲሄድ በቀስታ ያን ቀን ምን ዙሪያ ላይ ያንጀብባ ከዚህ መውጣት የስጋ ሞት ትንሽ ምታስረሳው ያቺ ካርታ ነች በኋላ ላይ ሲገባ እሷ ትንሽ ታስረሳውና ይስቃ ግን በኋላ ወየ ተጫውት ያለ ይሆኑ ሰው ወየ ነው ሲሞት ወዲያ አልጅም ወዲያ እንደዛ ያሞኔ በዛም ይሁን በዚህ ድረሳት ብንሞክር ሞት ቆርጥ ነው እዚህ ነው ጳውሎስ በጻፋቸው መልእክቶቹ ስለሞት ግልጽ አድርጎ በጣም አሪፍ ነገር እንደሆነ እንዳነፈራ በጣም ግልጽ አድርጎ የሚናገር እሱ በጣም ሪላክስ ያደርገ የሚጽፍ ለቆሮንቶስ ሰዎችም ሲጽፍ እኔ ጳውሎስ የናንተ ነኝ መደብዳቤው ሲነበብ ቸርች ላይ ሁሉም ሰዎች ኢየስ አሜን ክርስቶስም የናንተ ነው አሜን ጉባኤው መጨረሻ ሲዘጋት ግን ሞትም ቢሆን የናንተ ነው ደስ ይላል ምክንያቱም የዛን ዘመን አማኞች ሞትም ቢሆን የናንተ ነው ሲሉ ምን ይላሉ ማለት ነው አሜን ክርስቶስ የናንተ ነው ያስ ሞትም ቢሆን የናንተ ነው አሜን ይሉ ነበር ያሁኑ ግን ተሳፋለህ ትበዛለህ ትወርሳለህ ትወጣለህ ካላሉት አሜን አይደል ያለን አማራጭ ሞት ያንተ ነው ብል ሚዘምር የለም ሞቱ ሞት የኔ ነው ክርስቶስ የኔ እንደሆነ እንድን የሚል የለም እ ያለኝ አማራጭ ምንድን ነው ትሞታለህ አይደለም ትሰፋለህ ትበዛለህ ትወርሳለህ ሃሌሉያ ትወጣለህ ትበራለህ ለዚህ ሰው የሁሉ ጊዜ ይሄድና ይከፍታል ሮቅ ያለቅ አሜሪካ ኒውዮርክ ሰዎቹ ናም ሲሉ ሴቶቹ በቃ መንገድ ላይ ወንዶቹ ናም መኪና የስ ባል ጌታ የተናገረው ቃል ትስ ይለዋል ትወጣለህ የሚለው እንጂ ትሞታለህ የሚለው አይመጣበት ጳውሎስ ግን ሲጽፍ ትበራለህ ትወጣለህ ክርስቶስ የናንተ ነው ሞትም ቢሆን የናንተ ነው እግዚአብሔር ይመስገን ለዚህ ዛሬ ደግሜ እላቸዋለሁ ክርስቶስ የናንተ የሆነ ሁሉ ሞትም የናንተ ነው አሜን አሜን እዚህ ማደሪያችን መቼ እንደሆነ እንወጣለን ወጌታ መጥቷል እንወጣ ወጌታ ከዘገየ እንወጣለን ስለዚህ ሞት ቆርጥ ነው ብራያን 9 ቁጥር 27 ላይ ለሰው ሁሉ አንድ ጊዜ መሞት ከዚያም በኋላ ፍርድ ተመድቧል ለሰው ሁሉ ስንት ጊዜ አንድ ጊዜ ጌታ ካልመጣ ዛሬ ከመጣን ሞታለን ዛሬ አንብ ይመጣ ሞተን ለምን እንነሳ አንደኛ ቆሮንቶስ 15 ወደ ቁጥር 51 ምንድን ነው አንድ ሚስጥር ነግራቸዋለሁ ሁላችን አናንቀላፋም ሁሉም አይሞት ጌታ ይመጣ ቀን ያሉ 2 ቢሊዮን የሚገመቱ ዳግም የተወለዱ የዓለማችን አማኞች አይሞቱም ባሉበት ሁኔታ ምን ይሆናል ከመጽበት ይቀየራል እግዚአብሔር ይመስገን ቢሮዎች እንዳል መስሪያ ቤቶች እንዳል አልጋ ላይ እንደተኛ ምናምን እየተዝናና ያለ ምናምን ማኪያቶን ሳይጨርስ ይቀየራል ገና የመጀመሪያውን ኮካ ሲደረግ እሱም አብሮ ሲልን ይችላል አይታወቀ ግን አይቆጫንም ያ ኮካ ጌታ ይመስገን ምክንያቱም ጳውሎስ ሊመጣ ካለው ክብር ጋር ስናስተያየው እንኳን ኮካ አይደለም ምናል በዚህ ዓለም ያለው መከራ እንኳን ምንም እንዳይደለ እናንተ ቆጥራለህ ሊመጣ ካለው ክብር ጋር ይመጣል ያ ክብር ለማንም አልተዘጋጀም እግዚአብሔር እዛና ዘላለ ለከለ ያላዘጋጀም ያዘጋጀው ለኛ እግዚአብሔር የጠራን ክብሩን እንድንካፈል መንግስቱን እንድንካፈል ለዚህ የእግዚአብሔር መንግስት እግዚአብሔር የርስቴን እኩሌታ ሁሉ ሰጣቸዋለሁ ብሎ ይሰጣናል እንደ ነገስታቱ ሊሸውድ አይደለም ለምኝን የርስቴን እኩሌታ እንኳን ቢሆን ሰጥቻለሁ ይላል መጽሐፍ ላይ ስታነቡ ምን ፈለሽ አስቴ እንዴ የርስቴን እኩሌታ እንኳን ሰጥሻለሁ ለምኝ
ምን ፈለክሽ? ሄሮዲያደ ሄሮዲያደ ልጅ የመንግስቴን ኩሌታ እንኳን ግድ ይሰጣል? የመንግስቴን ኩሌታ ብሎ የዮሐንስን አንገት ቆርጦ ነው ይሰጣል አይደል? ሰው እንደዚህ የመንግስቱን ኩሌታ ሲሰጥ እንዴ? መንግስቴ ብሎ ጭንቅላት ቆርጦ ይሰጣል። እንደዚህ የመንግስቴን ኩሌታ ሰጥሻለሁ ብሎ የሃማን አንገት ያንጠለጥላል። ከዛ ያልፍ። እግዚአብሔር ግን መንግስቱንና ክብሩን መንግስቱን ነው የጠራችሁ ይላል። እንድትወርሱ ነው እንድትካፈሉ ነው የሚለው። ንባብ እንድትካፈሉ መንግስቱንና ምኑን ክብሩን መንግስቱን እንድትካፈሉ። ስለዚህ የእግዚአብሔር መንግስት ወራሽ ነው። ወራሽ ምን ማለት? አይ የወርስና ከዛ የማን ይሆናል? ንብረቱ የራሱ ይሆናል። ሮሜ 8 14 15 16 አባባስ ብለም ይችላል ልጅ መንፈስ ተቀበላቸው እንጂ ከእንደገና ለፍራቴ ባርነት መንፈስ አልተቀበል ልጅ ቆንክ ምንድን ወራሽ ነህ ማለትም ከክርስቶስ ጋር የእግዚአብሔር ምንድን ነው ወራሽ እግዚአብሔር ያወርሰና እንደፈለጋችሁ እንጆ ያርቁ እኔና ልጅ በባለፈው ዘላለም እንጆ ስናደርግበት የነበረው ክብር ይሄ ነው ልጅ ሞቶላችሁ ወደዚህ ክብር አምጥቷችኋል ወደዚህ ክብር እንድትመጡ እርሱ ይዞት የነበረውን ክብር ከዘላለም ዘመናት በፊት እንድታዩ የጸለየው ዮሐንስ 17 ላይ ይሄ ነው ውጤቱ አሁን እሱ ከዘላለም ዘመናት በፊት ያ አናጢው ንጉስ ያ በመስቀል ላይ ተሰዋ ያ በቀራንዮ የጸለየው ምስኪኑ እርሱ ከኔ ጋር የነበረውን ክብር ታያላችሁ ይሄን ክብር እኔና እርሱ ለዘላለም ዘመናት ይዘን ነበር አሁን እንግዲህ መዳናችሁን ወደ ብዙ ክብር ለማምጣት በብዙ መከራ ውስጥ ፈጽሟልና ይሄ ከዛሬ ጀምሮ የማን ነው ይለና የማን ነው የናንተ ነው እሺ እሺ እንጂ ያርግ በዚህ ውስጥ ያለው ክብር ሁሉ የናንተ ነው ያን ቀን ነው መሬት ላይ የኢየሱስ ሁለታ ምን ያህል ብዙ እንዳልገባን ያን ነው የምናውቀው በሌላ ነገር ላይ መዝሙራችንን ስንጨርስ ኢየሱስ ስላደረገው ስራ በርሱ ስራ ስለመጣው ውጤት ምን ያህል ሳንዘምር ሳንጸልይ እንደሞትን ያንቀን ነው የምናውቀው ምክንያቱም ያን ጊዜ ያለውን ሁኔታ ስናይ ያ ሁሉ የሆነው በኢየሱስ ሞት እኛ እዚህ በኢየሱስ ሞት ስለመኪና ስንደክም ነበር ስለቤት ስንጸልይ ነበር በኢየሱስ ሞት ስለመጣልን ከጆንያ ተነስተን ስሬፍ ላይ እንደተኛ ነው ምናምን ብቻ ነበር የሚመስለን ያ ብቻ ነበር የሚመስለን ግን በኢየሱስ የመጣው ወይ ሁሉ ያን ቀን ስሬፍን የሚያስታውሳል አልጋውን የሚያስተውሳል ሞዝቦልዱ ጌታ በመድር ላይ የሰጠውን ያንን መኪናው የሚያስባል ያንቀ ወይኔ ጌታ እኔኮ በሞት መኪና ብቻ ስል ይሄ ነው እንዴ ለዚህ ለይ ስለዛ ስዘምር ስለዚህ እንደውም አልዘመርኩ ስለዛ ስሰብክ ስለዚህ እንደውም አልሰበኩ የምንልበት ቀን ነው ወድርንም ጠላንም በጣም በቅርብ ቀን ከፊታችን ይመጣ አሜን ክርስቲያኖች ስለሞት አጠቃላይ ያለን ግንዛቤ እንደሌሎች ሰዎች ወንጀል ስለሌለበት የክርስቲናው ወይም የክርስቲናው ዶክትሪን በሞት ጉዳይ ላይ ያሉት ነጥቦችን እናስቀምጣለን። መጀመሪያ ሞት ለክርስቲያን ቅጣት ወይም ፍርድ አይደለም። መጀመሪያው ነጥባችን ሞት ለክርስቲያን ቅጣት ወይንም ፍርድ አይደለም። ምን ማለት ነው? በተደጋጋሚ ስናይ ነበር ይሄ ስጋም ይሁን መንፈሳዊ ከምን የተነሳ ይመጣ ነው? ከኃጢአት የተነሳ ይመጣ ነው አይደለ? ከዛም እንደ ነበር ያየነው ሰው ዩናይትድ ነበር እኔና እናንተ ማለት ነው። ሰው ዩናይትድ ነበር ዋናው ሰው ኮስት ያለው ኮች ያለው ደግሞ አለ ስጋ ነው ብለን ነበር። ስለዚህ የኃጢያት ውጤት የትኛው ነው ብለን ነበር ያየን? የውስተኛው ቻኔ የውጭም ዝም የውጭም የውስጡም አይደል? መጀመሪያ ምን ሞት የውስተኛው አይደል? ይሄኛው መጀመሪያ ከእግዚአብሔር ምን ነው ተለየ። ስለዚህ መጀመሪያ ይሄ ከዛ አዳም በ930 አመቱ ደግሞ ምን ሞት ማለት ወደ ምኑ ተመለሰ? ወደ አፈሩ ተመለሰ አይደል? ሁለቱም የምን ውጤት ነው? መንፈስም ሞተ ስጋም ሞተ የምን ውጤት ነው? የኃጢያት ውጤት ነው። አሁን ልብበል የስጋም ሞት የመንፈስም ሞት የኃጢያት ውጤት ነው ብለናል አይደል?
ስለዚህ ቅጣት ነው አጥያት ያመጣው ምንድነው ቅጣት አጥያት ያመጣው ቅጣት ስለዚህ አሁን ዛሬ ያጠና ማን ምናጠናው ነጥብ የመጀመሪያው ነጥብ የስጋ ሞት ለምንድነው ለክርስቲያን የመንፈስ ሞት ማናነሰው መንፈሳችን ምን ሆኗል ሞታል ያው ሆኗል ከእግዚአብሔር ጋር ወርስ ጀምሯል የስጋ ሞት ለክርስቲያን ለክርስቲያን ቅጣት ወይንም ፍርድ አይደለም ቅጣት ወይንም ፍርድ አይደለም የስጋ ሞት የምን ውጤት ነው ብለናል የኃጢአት ውጤት ነው ብለናል ታዲያ ለክርስቲያን የሚሞተው በኃጢአት ውጤት ምክንያት አይደለም ወይ የኃጢአታችን ውጤት አይደለም ወይ ክርስቲያኖች ሞተው እንዲቀበሩ የሚያደርጋቸው ፈጽሞ አይደለም ፈጽሞ አይደለም የመጀመሪያ መታወቅ ያለበት ይሄ ነው ኢየሱስ በሞቱ ከፍሎን ያዳነን ወይስ በቃ አዳነን ነው ማለት አይ መንፈሳችንን አድኖ ግን ስጋችንን ሳያድን ቀረ ወይም የመስቀሉ ስራ አጠቃላይ የሆነ ሪዴምሽን ነው ያመጣው ወይስ ገሚስ ነው አጠቃላይ የሆነ ደህንነት ነው አይደል አጠቃላይ የሆነ መዋጀት ግን አዳም የሞተው መንፈሱ ስጋው በአንድ ቀን ነው በየተራ ጥሩ መጀመሪያ ማን ሞተ መንፈሱ ሞተ አይደል ቀጥሎሳ ስጋው ሞተ አይደል እንደዚሁ ኢየሱስ ክርስቶስ በመስቀል ላይ መጀመሪያ ምናችንን አዳ መጀመሪያ ሞተማን መንፈሳችንን ኦኬ የመስቀሉ ስራ መንፈሳችንን ብቻ አድኖት ነው የሚያበቃው ኖ ምናችንን ያድናዋል አቤት ስጋችንንም ከምን ያድናዋል ከሞት ያድናዋል አዳም መንፈሱ ቀድሞ ሞተ ስጋው በኋላ ሞተ እንዲሁ እኔ አንተ ወይም የሞቱ ቅዱሳኖች በስጋ በአካል ስጋ የሞቱ ቅዱሳኖች ማለት ነው መንፈሳቸውን ኢየሱስ አድኖታል ደግሞ ስጋቸውን ምን ያረጋዋል ያድኖዋል በየተራ ማለት በየተራ እንደሞቱ በየተራ ይነሳሉ ሁሉም መንፈሳችንም ስጋችንም የሚድኑበት ስራ የተጠናቀቀው ምን ላይ ነው መስቀል ላይ ግን በመስቀል ላይ የተገኙ የመስቀሉ ስራ ውጤቶች በአንድ ቀን በአንድ ቅጽበት አልተፈጸሙም ወይም ለሁሉም በአንድ ቀን በአንድ ቅጽበት አይፈጸሙም በየምን እንደሚፈጸሙት በየቀደም ተከተል ለምሳሌ መጀመሪያ መንፈሳችንን አዳነን ያምጣልን በመስቀሉ ስራ በየጊዜው የሚፈጸም እግዚአብሔር በልጁ በኢየሱስ ክርስቶስ የሰራው የመስቀል ስራ የሆነን ስራ በአንድ ቅጽበት ሰርቶ ጨርሶ እንዲያበቃ አርጎ አይደለም በኢየሱስ ክርስቶስ ያመኑ ሰዎች ካመኑባት ቀን ጀምሮ እየተፈጸመላቸው የሚሄዱ ብዙ ነገሮች አሉ ግን እነዚህ ገና የሚፈጸሙና የተፈጸሙ ነገሮች የምን ውጤት ናቸው ነው የመስቀሉ ላይ ስራ ውጤት ናቸው እንጂ ወደፊት እግዚአብሔር ሆነ የሚሰራው አዲስ ስራ ኖሮ አይደለም በመስቀሉ ለአማኞች ሙሉ ነገር አምጥቷል እነዚህ ሙሉ ነገሮች የሚፈጸሙት ግን በየተራ ይፈጸሙት አንዱ የመንፈስ ሞት ነው ስለዚህ ጌታ ኢየሱስ ክርስቶስ በመስቀል ላይ ስራው ከማን ጋር አስታርቆናል መንፈሳችንን ከእግዚአብሔር ጋር አስታርቋል ስለዚህ መንፈሳችን ምን ሆኗል ያው ሆኗል ከእግዚአብሔር ጋር ምን ጀምሯል ማለት ነው ህብረት ጀምሯል ማለት ነው ግን ያ የመስቀል ስራ የምቻርጎ አበቃ አሁን በዚህ ሰዓት ላይ ተፈጸሙልን ነገሮች አሉ በመስቀሉ ምክንያት እየተፈጸሙልን ያሉ ነገሮች አሉ ወደፊት የሚፈጸሙልን ነገሮች አሉ ሁሉም ግን ለበበሉ የምን ውጤቶች ናቸው ያለ ነው እግዚአብሔር ወስኖልን ሰርቶልን ጨርሷል የሚፈጸሙት ግን በየተራቸው ነው በየቀደም ተከተላቸውና እግዚአብሔር በወሰነላቸው ወቅቶች ነው የመስቀሉ ውጤት የመስቀሉ ጥቅም የሚዘረዘረው አንዴ ብቻ ሳይሆን ወደፊት ጭምር ነው ገና ይዘረዘራል ገና ይመነዘራል ለወደፊት የምኑ ስራ የመስቀሉ ስራ ውጤት ስለዚህ ጌታ ኢየሱስ በመስቀሉ መንፈስም ስጋችንን አድኖታልና ለኛ አሁን የስጋ ሞት የምን ውጤት አይደለም አቤት የኃጢአት ውጤት አይደለም ለምን ኃጢአታችንን ነው ኃጢአታችንን ሁሉ
ኃጢአታችንን ሁሉ በማን ላይ አኑሮታል? በርሱ ላይ አኑሮት ኢየሱስ ምን ሆኗል? በስጋው ሞቷል? ሞቷል አይደል? ኦኬ ኃጢአታችንን ወስዷል። የስጋ ሞታችንን ሞቷል። ከሞት ፍርሃት ነፃ እንወጣ ዘንድ የሞትን ፍርሃት ያስወግድልን ዘንድ ፍርሃታችንን ፈርቷል። ሞታችንን ሞቷል። ታዲያ ለምን እንሞታለን? የኃጢአት ውጤት አይደለም ወይም ለአማኝ የስጋ ሞት በኃጢአቱ ምክንያት የሚመጣበት ቅጣት አይደለም። መጀመሪያ ይሄ ትልቁ ቅጣት ነው። ይሄን ማወቅ ምክንያቱም ሁሉም ክፍያ ማንኛውም በአዳም ምክንያት የመጡ ነገሮች አለ። የመንፈስ ሞት፣ የስጋ ሞት ወዘተ እነዚህ በሙሉ ክፍያቸው ተከፍሏል። በሙሉ ሮሚያን 5ን ስናጠናት እዚህ ላይቷል። በአዳም ምክንያት የመጣብን ነገር እንደውም ቀላል በሁለተኛው አዳም የመጣው ነገር ይበዛል አይደል? ይበዛል አይደል? ስለዚህ በአዳም ምክንያት በዛኛው አዳም ምክንያት ምን መጥቶብን ነበር? አዎ በኃጢአት ምክንያት ለዛሬው ትምህርታችን ይስማሙን እነዚህ ነገሮች መጣዋል። መንፈሱ ሁሉ የሰው ሞተ፣ ስጋው ደግሞ ቀን ተጠብቆ ምን ይሆናል? ይሞታል። ኦኬ ኢየሱስ ሰው ሁለተኛው አዳም በሰራው ሥራ ከዚህ በለጠ ነገር ተደርጓል አይደል? ስለዚህ መንፈሳችን ሕያው ሆኗል። እንዲሁም ለስጋችንም ተስፋ አለ።